አገልግሎታችን እግዚአብሔር ይባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክብረ ባሪ እግዚአብሔር ሆይ፣ ዛሬም በቸርነትህ በመልካም መንገድ በመልካም አደባባይ በመልካሙ እድል ካንተ ጋር ከቅዱሳን ጉባኤ ጋር ስለዋርከን ስላሳደርከን ስም የተባረከና የተመሰገነ ይሁንልን። እግዚአብሔር ወይ በቅዱስ ፈቃድህ ለቅዱስ ስምህ ለክብርህ ለመንግስትህ ባቀረብነው ነገር ሁሉ አንተ ክብርልን። እኛንም ተርፎ ከሚቀረው መልካም ነገር እግዚአብሔር ወይ አንተ አብዝተህ አጽንተህ እንድታድለን ቅዱስ ፈቃድህ ይርዳን። የቤተ ክርስቲያን አምላክ እግዚአብሔር ወይ ቅዱስ ቤተ ክርስቲያንህን ከጥፋት ህዝቡን ከመቅሰፍት ሀገሩንም እግዚአብሔር ወይ ከመቅሰፍት ከጥፋት እንድሰውርልን ቅዱስ ፈቃድህ ይርዳን። ዛሬም ቃልህን ንገረን፣ ቃልህን አስተምረን፣ በቃልህ ምራን፣ በቃልህ እንድታስተዳድረን ቅዱስ ፈቃድህ ይርዳን። አሜን። እንደምን አላችሁ? አሜን። እግዚአብሔር አምላካችን ስሙ የተባረከ ይሁንልን። ዛሬ አንድ ቃል መናገር ፈልጋለሁ። ጽድቅ አያከስርም። ምን አልኩኝ? ጽድቅ አያከስርም፣ እውነት አያከስርም ማለት ነው። ጽድቅ ማለት እውነት ማለት ነው። ወይም ጻድቅ መሆን፣ እግዚአብሔርን መከተል፣ በእግዚአብሔር መንገድ መሄድ፣ ከእግዚአብሔር ጋር መኖር፣ እግዚአብሔርን መፈለግ፣ ለእግዚአብሔር እውነት መቆም አያከስርም፣ አክስሮ አያውቅም። ይህን ምለው ዛሬ የምናስታውስ አሁን በመዝሙራችን እንደተነገረው ዛሬ በየወሩ ቤተ ክርስቲያን የመጀመሪያውን ወር ስትጀምር በመጀመሪያው ቀን የምታስታውሳቸው ሁለት ቅን የእግዚአብሔር አገልግሎች ወላጆች አሉን፣ ወላጆቻችን ናቸው። እነሱን ስማቸው እንዳልነግራችሁ እንዲያው የምቀልድባቸው ባይመስላችሁ ቅዱስ ኢያቄምና ቅድስት አና ናቸው። እነዚህ ቅዱሳን ብዙ በመጽሐፍ ቅዱስ ላይ ስማቸውን እንደምናነሳቸው እንደነ ሐና እመ ሳሙኤል፣ እንደነ ሐና እመ ዮሐንስ፣ እንደነ ዘካርያስ በእግዚአብሔር መንገድ በእግዚአብሔር ፈቃድ እየሄዱ የእግዚአብሔርን ቸርነት የሚጠብቁ ቅዱሳን ነበሩ። ሁላችሁ ታሪኩን ታውቃላችሁ፣ ታሪካቸው ታውቃላችሁ። ባለትዳሮች ናቸው። ትዳራቸውን ያከብራሉ፣ አምላካቸውን ያከብራሉ። አካሄዳቸው መልካም ነው ነበር የነበረው። ግን በዚያ ቅዱስ ትዳር ውስጥ በዚያ ቅዱስ ቤተ ክርስቲያን ውስጥ ወይም ቤተ እግዚአብሔር ውስጥ የእግዚአብሔር ቤት ቤታቸው ቤተ እግዚአብሔር ነው። ግን በዚያ ቅዱስ ምንጣፍ ውስጥ ለረጅም ዓመታት ዘር ሳይታይ ኖረ። ብዙ ጊዜ በብሉይ ኪዳን አንዳንድ ሰዎች ለምሳሌ አብርሃምና ሳራን የመሰሉ ሰዎች፣ ይስሐቅና ርብቃን የመሰሉ ሰዎች፣ የሳሙኤልና ሐናን የመሰለች ሴት፣ ቅዱስ ዘካርያስና ቅድስት ሐና ዮሐንስ እናት የመሰሉ ሰዎች፣ ቅዱስ ኢያቄምና ቅድስት ሐናን የመሰሉ ሰዎች ለረዥም ዓመታት በትዳር እየኖሩ ልጅ ሳይወልዱ ኖሩ ተብሎ ታሪካቸው ይተረካል። ግን ልጅ አለመውለዳቸው በጣም ያሳዝናቸው ነበረ። ለምን እንደሚያሳዝናቸው አሁን ሁነን ስናየው ብዙ የሚያስጨንቅ አይመስለንም። በእነሱ ዘመን ግን በጣም ከባድ ነበረ። በባህልም በሃይማኖትም ከባድ ነበረ። እንደ ባህል ከባድነቱ ምንድን ነው? አንድ ሰው ልጅ በትዳር እየኖሩ ልጅ የማይወልዱ ከሆኑ በዚያ በባህሉ
በረከት የላቸው እና ከሰው ይገላሉ ከሰው ይገላሉ በጣም ከባድ ነበር እንዴ አሁን እንደኛው እንደኛ ዘመን አይደለም በሃይማኖትም ለምሳሌ አንድ ሴት በትዳር የኖረች ልጅ ካልወለደች በወሪትክ ህጤተ በረከት ማለት በረከተ ቢስ ነው የምትባለው ባሏም በረከተ ቢስ ነው የሚባለው ልጅ የሌለው ሰው በቃ በረከት የሌላቸው ሰዎች ናቸው በረከተ ቢስ ይባላሉ በጣም የሚገርማችሁ ደግሞ በብሉይ ኪዳን ስርዓት ሀብት ኑሯቸው ወደ እግዚአብሔር ቤት ቢወስዱ ልጅ ያልወለዱ ሰዎች አይ እናንተማ ኃጢአተኞች ስለሆናችሁ ነው እግዚአብሔር ዘር ያልሰጣችሁና ስለዚህ እናንተን መባ አንቀበልም ይባላሉ እሱ ብቻ አይደለም ልጅ የሌላቸው ሰዎች ከእግዚአብሔር ቤት የሚሰጠውን በረከትም ለማግኘት እድል የላቸው ለምን ልጅ እግዚአብሔር ያልሰጣችሁ ኃጢአተኞች ስለሆናችሁ ነው ተብሎ ይባላሉ ገርም ነገር ነው ግን አድክሲያ መካከል ደግሞ እነ ዘካርያስ እና ኤልሳቤጥ ይመሰሉ ሊቀ ካህናት አገልግሎት የሚያገለግል እና ዘካርያስ ነበሩ መቼም ሁልጊዜ ሰው ከላይ ከሆነ አዛዥ የለበትም እና ይመስላል እንጂ ሌሎቹ ግን እንደዚህ አይነት ጫና ነበረባቸው ተባህለም እንዳይመኑትም እና ግን ተመልከቱ አንዳንዶቹ ቅዱሳን በጣም የሚገርሙ ቅዱሳን አሉ በዚህ ውስጥ በእንደዚህ አይነት ውስጥ ያለፉ አስደናቂ ቅዱሳን አሉ ከመጀመሪያው ጀምሮ የአብርሃምና የሳራን ታሪክ ታስታውሳላችሁ ለረጅም ዓመታት ትዳራቸውን አክብረው ቅዱስ ምንጣፋቸውን ቀድሰው አምላካቸውን ደጅ እየጠኑ ልጅ ሳያገኙ ለብዙ ዓመታት ቆዩ መጨረሻ ግን አብርሃም ተስፋ ሳይቆርጥ ሳራ ተስፋ ወደ መቅረጡ ሄደችና ባሏል የለም እኔ ልጅ ባልሰጠህ እንኳን ከሰራተኛዬ ልጅ ማግኘት አለባለችና ባሏን ወደ ሰራተኛ ሄደች በኋላ ይሆን ታሪክ በጣም አሳዛኝ ታሪካቸው ተፈጠረ በራሷ መካታና እስካሁን ድረስ በታሪክ የሚያስወቅስ የሚያሳዝን ታሪክ ፈጠረች ግን እግዚአብሔር ነበር ያደረገው እግዚአብሔር ምሰሮን ሰራ ባሏን ከሌላ ሴት ደግ ወለደ እኔ ያለ ዘር ብቀርም አንተ ግን ዘር እንዲኖር ፈልጋለሁ አለች ባንድ በኩል የሚደንቅ ነው የሚደንቅ ፍጥር ነው ባንድ በኩል እንደው ሰው ሰውኛው ስታይውት የሚደንቅ ፍቅር ነው አንዲት ሚስት የምትወደውን ባሏን ከኔ ዘር ካላገኘህ ያለ ዘር አትቀርብኝ ሁለታችንን ባዷችን አንቀርና ከሌላ ሴት ደግ ያውም ከሰራተኛ ሄደህ ልጅ ውለድ ዘሪ ኑራን ተንኳር ማለት እውነተኛ ፍቅር ማለት እንደዚህ ይመስላል አንድ ወክርስታዩ ታያችሁ እውነተኛ ፍቅር ማለት እንደዚህ ይሆናል ከኔ ውጭ የሚደረገው ነገር ሁሉ እንደው ዝም ብሎ ይቀር ከኔ ወካል ሆነ እንደው አንተም እንደኔ ብቻ እንደው ሚል ይሄኛው ፍቅር አይመስልም ግን እንደ ሰው ሰውኛ ነው እንዳይመኑትም እግዚአብሔር ተቀበለውን ተቀብሏል ልክ እንደዚህ በቅዱስ ያቄምና በቅድስታና ህይወት ውስጥ እንግዲህ ተመልከቱ ለብዙ ለረጅም ዓመታት ልጅ ሳይወለድ ሲኖር ሌላው ቀርቶ ህሊና የሚጠይቀው ጥያቄ ቤተሰብ የሚያቀርበው ጥያቄ ተመልከቱ አያችሁ በጣም ከባድ ነውና ቅዱስ ያቄምና ቅድስታና ያን ጫና ነበር ተሸክሞ የሚኖርበት ግን ተመልከቱ ደግሞ በዚያው ውስጥ ደግሞ ማህበረሰቡንም ሃይማኖታዊውንም የራስን አማይምሮ የቤተሰብም ጫና ደግሞ የሚያስችል ነገር ምን አለ? እውነተኛነት ጽድቅ አለ። እግዚአብሔርን ያዘ ሰው እግዚአብሔር ያዘው የትኛውም ጎርፍ ጌታ እንዳለው እንደው በጥንጫ ላይ ባለት ላይ ተመሰረተ ቤት ነፋስ ቢነፍስ ጎርፍ ቢጎርፍ ማይበል ቢወርድ ባለት ላይ ተመስርቷልና አይወድቅም እንደተባለው ጠንካራ እምነት ያለው ሰው እንደዚህ ነው የሚሆነው እንደ ቅዱስ አያቄም እንደ ከቤተሰብ ቢንጫጫ ማህበረሰብ ቢጮህ ህሊና ለምን ነው ያረ እንደው ቢያወጣ ቢያወርድ እግዚአብሔር የሚሰራውን ስራ ይሰራል የኛን ትዳር እግዚአብሔር ከሰጠን እኛ የሱን ትእዛዝ እንከተላለን እሱ ሲመሽም ቢሆን የሚቀድመው የለምና የፈለገውን ያድርግ ብለው በጽድቃቸው ይጸናሉ አያቸው በጽድቃቸው ይጸናሉ
ታዲያ እግዚአብሔር በጽርቅ የሚከተሉትን በመሸ ጊዜ ለሁለት ባለትዳሮች ብቻ ሳይሆን ለቀጣዩ ላለፈውም ዓለም ጠቃሚ ሰው ይሰጣል እግዚአብሔር። ተመልከቱ አያችሁ፣ ለወደፊት ለሚነሳው በዘነበላቸው ለነበረው ላለፈውም የሰው ልጅ በሙሉ ጠቃሚ ሰው ይሰጣል እግዚአብሔር። እግዚአብሔር በቅዱስ ኢያቄምና በቅድስታና በተሰበ ያደረገው ያን ነው አያችሁ። እና እነሱ እግዚአብሔርን ተጠበቁ። እግዚአብሔር ጽርቃቸውን ተመለከተና ላለፈው ከአዳም ጀምሮ እስከ እነሱ ለነበረው ትውልድ በእነሱ ዘመን ለነበረው ትውልድ ከነሱ በኋላ ደግሞ እስከ መጨረሻው ዓለም ፍጻሜ ለሚነሳ ትውልድ ጠቃሚ እና በረከት የሆነችውን ሰው እና እናት ቅድስት ድንግል ማርያም እግዚአብሔር በዚያ ቅዱስ ቤተሰብ ለዓለም እግዚአብሔር ሰጠ። ወገኖች ታዲያ ይህን ታሪክ እንደዚህ አይነቱን ቤተሰብ በምናይበት ጊዜ ጽድቅ አያከስርም ብለን በአንደበታችን አፋችን ሞልተን በደስታ እናገራለን፣ እንመሰክራለን። ምክንያቱም ይሄ እንደዚህ አይነቱን ታሪክ እግዚአብሔር የፈጠረው እግዚአብሔር እንደዚህ አይነት ሰዎች ለምሳሌ በጣም ረጅም ዓመታት ያለ ልጅ ከወለዱ ከቆዩ ሰዎች እነ ይስሐቅን አገኘን፣ እነ ሳሙኤልን አገኘን፣ እነ መጥመቀ መለኮት ዮሐንስን አገኘን፣ ቅድስት ድንግል ማርያምን አገኘን። ሌሎችም አሁን ቆጥረን ማንዘርቃቸው ቅዱሳን ይገኛሉ። ታዲያ ምንድነው እግዚአብሔር በትዕግስት ስለሚጠብቀው ትናንትና ለምሳሌ ያየናት ማርያም መግደላዊት ጌታን በእንባ ከመቃብሩ በረድ ከመቃብሩ ላይ ቆማ በርማ ጌታዋን ትጠብቅ ነበር፣ ትፈልግ ነበር፣ ታለቅስ ነበር ለጌታዋ። ትዕግስቷን እንባዋን አይቶ ፈጣሪ ማርያም አላት። አሰባት፣ አያቸው፣ አሰባት፣ ድምፁን አሰማት፣ መልኩን አሳያት። እነዚህ ደግሞ ትዳራቸውን አክብረው አምላካቸውን ደጅ ጠኑት። ተመልከቱ፣ ማርያምን ሰጣቸው፣ ደስ አሰኛቸው። እነሱ ብቻ አይደለም እኛንም በእነሱ ጽድቅ አስደሰታን። እግዚአብሔር አምላካችን ሁላችንም ጸሎታችን እንዲቀበል ቅዱስ ፈቃድ ይርዳን። እንጸልያለን። ሰላም አው